በአዲስ አበባ ከተማ በተለይም ከሀገራዊ ለውጡ በኋላ የከተማዋን ገጽታ የለወጡ ደረጃዋንም ያሻሻሉ በርካታ የልማት ስራዎች በፌዴራሉ መንግስትና በከተማዋ አስተዳደር ተሰርተዋል። እነዚህን የልማት ስራዎች እርስ በራስ ማስተሳሰርና ማገናኘት ብሎም የከተማዋን ገጽታ አጉልቶ በሚያሳይ ሁኔታ መገንባት ስለሚገባ የኮሪደር ልማት ተጠንቶ በአምስት ኮሪደሮች ወደ ስራ ተገብቷል። ከኮሪደር ልማት ስራው አንዱ የሆነው ከአራት ኪሎ ፒያሳ አድዋ ድል መታሰቢያ ዙሪያ ያለው የኮሪደር ልማት ስራ በሶስት ወራት ውስጥ የተጠናቀቀ ሲሆን አፈጻጸሙም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመስክ ጉብኝት ተገምግሟል። የኮሪደር ልማት ስራው መሰረተ ልማቶችን ያቀናጀ አገልግሎት አሰጣጥንም የሚያሳልጥ ሆኖ መሰራቱን ከንቲባ አዳነች አቤቤ ተናግረዋል። ኮሪደር ልማቱ ትልቁ መነሻ የሆነው አንዱ አገልግሎት ማሳለጥ ነው። በተለይ ትራንስፖርት አገልግሎትን ሰውና መኪና የሚጋፋበትን የመንገድ አጠቃቀም ስርዓት ማሻሻልን፣ መንገዶቻችን ፓርኪንግም ለተሽከርካሪም ሆነው በርካታ የትራፊክ መጨናነቅ የነበረበትን ሁኔታ መቀየር፣ ለሰዎች ምቹ ሁኔታን በቀላሉ በእግር መንቀሳቀስ እንዲቻል መፍጠር፣ እንዲሁም አካባቢዎችን ሳቢ ማድረግ፣ ሰዎች አረፍ ብለው ሻይ ቡና የሚጠጡበት መንገድ ላይ በቀላሉ ገዛ አድርገው ወክ እያደረጉ ውሃ ቢፈልጉ የሚበላ ነገር ቢፈልጉ የሚያገኙበት፣ በተመሳሳይ አረፍ ብለው መጫወት ቢፈልጉ ጥሩ እይታ ያለው አካባቢ፣ ንጹህ አካባቢ፣ መጸዳዳት ቢፈልጉ ንጹህ መጸዳጃዎች በየመስመሩ ላይ እንዲኖሩ፣ መኪናቸውን ማቆም የሚችሉበት መንገድ ላይ እንዳያቆሙ፣ መንገድን ለተሽከርካሪ ክፍት ማድረግ እንዲህ ሰፊም ሆኖ መንገዶችን አስፍተንም መልሰን ፓርኪንግ የምናደርገው ከሆነ ይጠባልና አገልግሎት አይሳለጥም። ሁለተኛው አገልግሎትን ማሳለጥ ላይ ደግሞ ትልቅ ሚና የሚጫወተው የከተማ መሰረተ ልማት ስርዓት ነው። የኢትዮ ቴሌኮም፣ የመብራት፣ የፍሳሽ፣ የጎርፍ ማውረጃዎች፣ የደህንነት ካሜራዎች፣ የትራንስፖርት ስርዓት ወይም ደግሞ ሲስተም የምንለው አይቲኤስ፣ እነኚህ ሁሉ መሬት ውስጥ ተቀብረው አሁን ምንም ከላይ የምናየው የለም። የሚበራ የሚያምር መብራት ብቻ ነው መመልከት የምንችለው ማለት ነው። የኮሪደር ልማት ስራው ከተማዋን ደረጃዋን የጠበቀች ውብና ጽዱ የሚያደርግ በተለይ በአራት ኪሎና ፒያሳ አካባቢ የሚገኙ ቅርሶች ታድሰውና ተጠብቀው የጎብኝን ቀልብ እንዲስቡ የሚያግዝ መሆኑንም ነው ከንቲባ አዳነች አቤቤ የሚናገሩት። ከተማችንን ደረጃዋን የጠበቀች ስሟን የምትመጥን ታሪካዊ የሆኑ ቅርሶቿ ታድሰው ታውቀው ጎልተው የሚጎበኙ የማድረግ እነኚህ በተለይ ፒያሳ አካባቢ የከተማዋ መቆርቆር መሰረት ከመሆኑ አንጻር በርካታ ቅርሶች አሉ። እነኚህን ቅርሶች አንዱ ከሌላው ጋራ አገናኝተን እንዲጎበኙ ካላረግን እንዲሁ ዘግተንባቸው ቅርስ አለን ብንል ትርጉም አይሰጥም፣ መታወቅ አለባቸው። ስለዚህ አድሰናቸዋል። ለምሳሌ አሁን የምንገኝበት ሰባ ደረጃ አካባቢ ነው፣ አንዱ ቅርሳችን ነው። እዚህ ጋር የአርመን ቤተ ክርስቲያን ያለው አንዱ ቅርሳችን ነው። ወደ ማዶ ስንሄድ ሲኒማ ኢትዮጵያ፣ ሲኒማ አምፔር፣ አገር ፍቅር ቲያትር፣ የመጀመሪያው ሆቴል እነ ሸዋ ሆቴልን እናገኛለን። እነ መጀመሪያው ፖስታ ቤት እናገኛለን። አድዋን ከበው ነው የሚገኙት። እነኚህ የጀግኖቻችን ሐውልቶች አሉ። እነኚህን ሁሉ በእነኚህ መሰረተ ልማቶች የማገናኘት ስራ ነው የሰራ ነው እና ያምራል። አንደኛ ያምራል፣ ሁለተኛ ለአገልግሎት ምቹ ነው፣ አገልግሎትን ያሳልጣል፣ ሶስተኛ ተወዳዳሪ ያደርገናል። እነኚህን ስራዎች በጥሩ ጅማሮ ላይ ያለ ነው። በአጭር ጊዜ እንግዲህ በሶስት ወር ፒያሳ አካባቢ እዚህ ማድረስ ችለናል። የኮሪደር ልማት ስራው የህብረተሰቡ ከፍተኛ ትብብርና ድጋፍ የታየበት መሆኑን የተናገሩት ከንቲባዋ ነዋሪው ህብረተሰብ ላሳየው ድጋፍና ትብብርም ምስጋና አቅርበዋል። በርካታ የከተማችን ነዋሪዎች ህንጻቸውን አድሰዋል። መፍረስ ያለበትን ደስተኛ ሆነው ከኛ ጋራ ተባብረው እየሰሩ አፍርሰዋል። ክላድ አድርጉት ስንላቸው በአልሙኒየም በሲሚንቶ ክላድ አድርገው እንደዚህ የሚያምር አዲስ ህንፃ የተገነባ ያስመሰሉት በራሳቸው ወጪ ነው። ዲቨሎፕመንት ኮሪደሩን ያጠናነውን ጥናት ዲዛይን ብቻ ነው የሰጠናቸው። ከዛ በኋላ ክትትልና ምክር ነው ያደረግነው፣ አወያየናቸው እንጂ ከዛ ውጭ በደስተኝነት ነው የሰሩት። አግዘውናል። ሰራተኞቻችን ሌሊት እዚህ አካባቢ ሲሰሩ ሌሊት ሲተጉ እራት ያቀብሏቸዋል፣ ውሃ ያቀብሏቸዋል፣ ቡና ያቀብሏቸዋል። በሚገርም ሁኔታ ዝናብ ሲመጣ በየበረንዳቸው በየቤታቸው ያስጠልላሉ። እውነት ለኢትዮጵያችን የሚያስፈልገው ይሄ ነው። ይሄ ለእኛ ትልቅ የሞራል ስንቅ ሆኖናል። የበለጠ እንድናገለግል፣ ዝቅ እንድንል፣ ህዝባችንን ዝቅ ብለን እንድን ከልብ እንድናገለግል ትልቅ ስንቅ ሆኖናል፣ አበረታቶናል። በተለይ በዚህ መስመር ላይ በአራት ኪሎ መስመር
ወደ ቴድሮስ አደባባይ በሚሄደው መስመር፣ በፒያሳ መስመር እንዲሁም ወደ ቀይ ባህር ኮንዶሚኒየም ባሻውልዴ እንደዚህ የሚሄደው መስመር አሁን ያየነው እሱን ስለሆነ የከተማችን ነዋሪዎች፣ የህንጻ ባለቤቶች፣ በአካባቢው ላይ ንግድ ቤት ያላቸው ነዋሪዎች አጠቃላይ የሰሩት ስራ በምሳሌነት የሚጠቀስ ነው። በኮሪደር ልማት ስራው ከፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ በየደረጃው ያሉ አመራሮች ጥብቅ ክትትልና ድጋፍ ሲያደርጉበት የቆዩት መሆናቸውን የተናገሩት ከንቲባ አዳነች አቤቤ ለዚህም ምስጋናቸውን አቅርበዋል።